بزي فيديو لا يمنعو measuring force ويمدغمو حيلن ملاكات يونا المالتنو لازي to measure the amount of force exerted on an object we use an instrument newton meter عون ازيغا برم بكايا چوت عندن حيل مواقب من فلق ببت جزي من يأكل حيل اندت تقبر مواقب من فلق ببت جزي newton meter يميبال أوردغمو force meter ويمدغمو spring balance يالن بمنتارو ملاكيا حيلن لنلاكا انشلال لهن نميرا سلازي ينن بدم النيالن مغناتم من ياكل حيل نتتغبر يتلايو نغروش لاي من عينت فورس اپلاي ندارغنبت ماوق لنفلق انشلالن سوسو لماوق يغد اندزي عينت ماتيريالوچن ويمسارياوچن بمتقام ملكات انشلالن معناتنو سلازي نيوتن متر از ا ساينتيفيك انسترومنت يوزد تو ميجر ا فورس يلنال سلازي نيوتن متر يمنلو حيل لملكات يمياغلغل ساينساوي مساريا نو معناتنو سلازي اندزي عينت انسترومنتوچناچو ውስጣቸው ላይ ምን አይነት ነገር አላቸው ያንዳንዱ ነገር በደንብ አርገን እናያለን ማለት ነው ለምሳሌ እንግዲህ parts of spring balance ወይም ይሄ newton meter የምንለው ወይም ደግሞ force meter የምንላት ምን ምን ክፍሎች አሏት የሚሉትን እናያለን ስለዚህ እዚህ ጋር እንደምታዩት እንግዲህ እዚህ ጋር አንድ እቃ በታንጠለጥሉበት በዚህ ሁኔታ ወደ ታች ይወርዳል ምናልባትም ይሄንን የተለያየ እቃዎችን ስትገዙ አስተውላችሁ ሊሆን ይችላል መንገድ ላይ ሙስ ስትገዙ ኦርብርቹካን ስትገዙ የተለያየ ነገር ስትገዙ እንደዚህ አይነት መሳሪያ አይታችሁ ሊሆን ይችላል ማለት ነው ወይም ሱቅም ላይ ልትጠቀሙበት ይችላሉ ሶ ምንድነው እቃውን ከታች በመታንጠለጥሉበት ጊዜ ወደ ታች ስፕሪንጉ እንደዚህ ሲወጣ ይታያችኋል ማለት ነው ስለዚህ ልክ እንደዚህ አይነት ነገር የሚያሳየን ነገር ምን አለ የሚለውን በእያ አንዳንዱ ፓርት ስናይ ይሄ የመጀመሪያው ሪንግ ወይም ቀለበቱ ነው ሶ እዚህ ጋር እጃችንን ለማያዝ የምንጠቀምበት ክፍል ነው ከዛ ይሄንን ቀለበት ወይም ሪንግ እንለዋለን ማለት ነው ከዛዚችኛው ጋር ካያችሁት እቺ ፖይንተር እንላታለን ወይም ደግሞ አመልካች ናት ምን ያክል ኒውተን ኃይል እዚህ ጋር እንደተገበረ የምታሳየን አመልካች ነገር ነች ማለት ነው ሶ እቺ አመልካች ትሆናለች ማለት ነው ሶ እቺን አመልካች እንላታለን እዚህ ጋር ያሉት ደግሞ እንደምታችሁ ይሄ ማስመሪያ ለምሳሌ ማስመሪያ ላይ ብትተክሉ ልክ እንደ ማስመሪያ እንደ ተከፋፈሉ ነገሮችን እነዚህ ዲቪዥኖቹ ማለት ነው የተከፋፈሉ ነገሮችን ስኬል እንላቸዋለን ወይም ደግሞ ልኬት እንላቸዋለን ማለት ነው ልክ እዚህ ጋር ጎላ ብሎ ሲታዩ ይሄን ይመስላሉ እዚህ ጋር ያያቸው ሶ እነዚህን ልኬት ይያን ምንጠራቸው ነገሮች ናቸው የሚሆኑት ማለት ነው ከዚህ ራሱ ደግሞ ስፕሪንግ ነው ወይም እንግዲህ የጥምዝ ሽቦ ምንለው ማለት ነው ብዙ ክብደት ያለው በቃ በመጥጭኑበት ሰዓት በጣም ይለጠጣል ስፕሪንጉ አነስ ያለ ሲሆን ደግሞ ብዙም ሳይለጠጥ ይቆያል ማለት ነው ስለዚህ ከፍና ዝቅ ያለ የሚያሳየን ነገር ስፕሪንግ ወይም ደግሞ ጥምዝ ሽቦ ይያን የምንጠራው ክፍል ይሆናል ማለት ነው ሌላኛው እቺኛው ደግሞ ሁክ እንላታለን ወይም ደግሞ መንጠቆ ማለት ነው ክብደቱን ለማስቀመጥ ወይም ደግሞ የምንፈልገውን መለካት የምንፈልገውን አካል ለማስቀመጥ የምንጠቀምበት ነገር ነሽ ማለት ነው ስለዚህ ይሄ ፎርስን በዚህ ሁኔታ ልትለኩት ይችላልላችሁ ስለዚህ እነዚህ የስፕሪንግ ፎርስ ወይም ደግሞ የኒውተን ሜትር ዋናውና ክፍሎች መሆናቸውን መለየት ይኖርባችኋል ማለት ነው እዚህ ጋር ጥያቄ አለ ማቺንግ ወይም ማዛመድ ነው የሚሆነው እዚህ በስከግራ በኩል ቁጥሮች ተዘርዝሯል ወይም ተመልክተውላችኋል በስከቀኝ በኩል ደግሞ የነሱ ስም ምን እንደሆነ መለየት ነው ስለዚህ እነዚህን እንስራ ስለዚህ አንድ ቁጥር የሚያመለክተው ምንድነው ማለት ነው ሲ ወይም ደግሞ ሪንግ ወይም ቀለበት ምንለውን ፓርቲ ያመለክተናል ሁለት ቁጥር ፖይንተር ነች ሶ ኤ ሆና ማለት ነው ወይም አመለካች ምንላት ክፍል ነች እዚህ ጋር ሶስት ቁጥር ላይ ዲቪዥን ወይም ደግሞ ስኬል ምንለካበት ነው ሶ ስኬል ወይም ደግሞ ልኬት የሚለው ነገር ያሳየናል አራት ቁጥር ደግሞ ስፕሪንግ ወይም ደግሞ ይሄ ጥምዝ ሽቦን የሚያሳይ ይሆናል አምስት ቁጥር ላይ ያለው ምን ማለት ነው ሁክ ወይም ደግሞ መንጠቆ ይሆናል ማለት ነው